ጉድ የኢትዮ አይሲቲ ሚዲያ ተከታታዮቻችን እንደምን ከርማችኋል? ዛሬ ይዘንላችሁ የቀረብነው ያው እንደሚታወቀው ሰርቬይንግ ሌቭል 2 ላይ ስፔሻል ኢንፎርሜሽን ሰርቪስ ላይ የሚሰጠውን የምዘና በተመለከተ ሌቭሊንግ ላይ ምን እንደምትሰሩ እንዴት ካልኩሌት እንደምታደርጉ እዚህ ጋር ያለውን ነገር አሳያችኋለሁ ማለት ነው። የሚሰጣችሁን ዳታ እንዴት አድርጋችሁ ካልኩሌት እንደምታደርጉ ያው ሌቭሊንግ ላይ። ስለዚህ ቀጥታ ወደ ጊቭናችን እንሂድና ጊቭናችን ለምሳሌ እንደዚህ ተደርጎ መሬቱ ይሄ ቢሆን እንደዚህ ይሰጣን ስቴሽን ኤ ቢሆን ይሄ የሚቀጥለው ስቴሽን ቢ ቢሆን የሚቀጥለው እንደዚህ ስቴሽን ሲ ቢሆን የሚቀጥለው ስቴሽን ዲ ቢሆን አራት ስቴሽኖች ተሰጥቶናል ማለት ነው። ስለዚህ ከአራቱ ስቴሽናችን እንዴት አድርገን መስራት አለብን ወደሚለው ስንመጣ ለምሳሌ መሳሪያችንን እዚህ ማለት ላይ ሴት አፕ ብናረጋው ብናስቀምጠው ወደ ኋላ ወደ ግዜ ምናነበው ባክ ሳይት ነው 1.400 ቢመጣ ለምሳሌ እዚህ ጋር ያለው ወደፊት ነው ምናነበው ከዛ 1.600 ቢመጣ እንደገና ይሄ መሳሪያ ይቀየርና እዚህ ጋር ከመጣ በኋላ አሁንም እዚህ ሲታበረው ወደ ኋላ እንደገና ይነበባል ማለት ነው። ስለዚህ ወደ ኋላ ምናነበው 1.700 ቢመጣ እንደገና ወደፊት ምናነበው ደግሞ 1.800 ቢመጣ እንደገና መሳሪያችን ከዚህ ጋር ተቀይሮ ወደዚህ መሃል ላይ ስለሚመጣ ወደዚህ ስለምናመጣው አሁንም ወደ ኋላ ነው ምናነበው የመጀመሪያ 1.700 ስታፍ ሪዲንጎች ያው ከሌቭሊንግ ኢንስትሩመንት ላይ ምናገኘው ማለት ነው። ይሄ ክላስ ውስጥ የሚሰጣችሁ ጊቭን ማለት ነው። ከዛ የመጨረሻው ሪዲንጋችን ወደፊት ይሆናል 1.800 ቢሰጠን ይሄ ማለት ልንገራችሁ አሁን ወደ ኋላ ያነበባችሁት ባክ ሳይት ይባላል። ወደፊት ያነበባችሁት ፎር ሳይት ነው። እንደገና መሳሪያ ተቀይሮ ወደዚህ ከመጣ በኋላ ወደ ኋላ ያነበባችሁት ባክ ሳይት ይባላል። እንደገና ወደፊት ያነበብነው ፎር ሳይት ይባላል። እንደገና ወደ ኋላ ያነበብነው አሁን መሳሪያ ከቀየርን በኋላ ባክ ሳይት ይባላል። ወደፊት ያነበብነው ፎር ሳይት ይባላል። ስለዚህ ዲፈረንሻል ሌቭሊንግ ማለት ነው። ዲፈረንሻል ሌቭሊንግ ይባላል ማለት ነው። ስለዚህ ፈተናችሁ የሚሆነው ዲፈረንሻል ሌቭሊንግ ላይ ነው። ስለዚህ የኤ ስቴሽን ላይ አርኤል በጂፒኤስ የምንወስዳት እዚች ኤ ስቴሽን ላይ እዚች ጋር አርኤሏ 500 ቢሆን ለምሳሌ በጂፒኤስ የወሰድነው ቁጥር 500 ቢሆን የሌሎቹ ኢሊቬሽን ስንት ነው ነው? ስለዚህ ይሄን ቀጥታ ስትመጡ እንዴት ነው የምንጽፈው ሲባል ስቴሽን አለን እዚህ ጋር ባክ ሳይት አለ ኢንተርሚዲየት ሳይት አለን ፎር ሳይት አለን ራይዝ አለ ፎል አለ ኤች አይ አለ አር ኤል አለ ሪማርክ አለን ማለት ነው። እዚህ ጋር ይሄን ቴብል በደንብ አንደርስታንድ ማድረግ ይነበር ይጠበቅባችኋል። ስለዚህ የመጀመሪያ ሪዲንጋችን ወደ ኋላ ያነበብናት ስንት ናት? ባክ ሳይት ናት። ማስቴሽን ላይ ኤ ላይ ነው። ስለዚህ እቺ ስቴሽን ኤ ትባላለች። የምትቀጥለው ስቴሽን ቢ ትላታላችሁ። የምትቀጥለው ሲ የሚቀጥለውን ዲ ትሉና እዚህ ጋር ሰሜሽን ነው የምናዘጋጀው ማለት ነው። እንደዚህ አድርገን ሰሜሽን እንደዚህ መዘጋጀት ይጠበቃል። ስለዚህ የመጀመሪያ ሪዲንግ 1.400 ባክ ሳይት ነው ማለት ኤ ላይ 1.400 እዚች ጋር ነው ጽፏት ማለት ነው። እቺ ባክ ሳይት ስለሆነች እንደገና ቀጥለን አነበብነው ቢ ላይ ነው። ቢ ላይ ምን አነበብን? ፎር ሳይት ስንት? ፎር ሳይት ቀጥታ ትመጡና እዚህ ጋር ነው ጽፏት 1.600 ማለት ናት። እቺኛው ትመጣ እንደገና አሁንም ቢ ላይ 1.600 እዚህ መሃል ሆኖ ወደፊት ስላነበብ ከተቀየረ በኋላ ወደ ኋላ ደግሞ አንብበናል 1.700 እዛው ቢ ላይ የቢ ላይ ሁለት ጊዜ ሪዲንግ ስላለ 1.700 ይኖረናል ማለት ነው። የሚቀጥለው ወደፊት ነው ያነበብነው ፎር ሳይት ነው 1.800 ማለት ነው። አያችሁት አይደል? እዛው ላይ ሆኖ ወደፊት ስላነበብ አንድ ማለት ሲ ላይ 1.800 ይሆናል። እንደገና ወደ ኋላ አንብበናል እዛው ጋር ሆነን ደግሞ መሳሪያ ከተቀየረ በኋላ ማለት ነው። እዚህ ጋር ምን አንብበናል? ሲ ላይ እንደገና አሁንም ሁለት ጊዜ ባክ ሳይት 1.700 1.800 ፎር ሳይት ነበር ከዚህ ያነበብነው። ወደ ኋላው ደግሞ 1.700 ሲ ላይ 1.700 እንደገና ዲ ላይ የመጨረሻ ሪዲንጋችን ስለሆነ ፎር ሳይት ይሆናል ማለት ነው። ፎር ሳይታችን ሁልጊዜም እዚህ ጋር የሚጻፈው 1.800 ይሆናል ማለት ነው። እነኚህ አሁን የጻፍኳቸው ቁጥሮች ምንድን ናቸው ካላችሁ ስታፍ ሪዲንግ ይባላሉ። እንደ የሚባሉት ስታፍ ሪዲንግ። ስለዚህ መጻፋችሁን በዚህ መካከል ማረጋገጥ አለባችሁ። አይኤስ እዚህ ጋር ኢንተርሚዲየት ሳይት የሚለው ምንድን ነው ባዶ የሆነው ካላችሁ በዚህ ኮንዲሽን በተሰጠን ኮንዲሽን ኢንተርሚዲየት ሳይት ስለሌለ ነው። ምክንያቱም ምንድን ነው ያለን ባክ ሳይት ፎር ሳይት ባክ ሳይት ፎር ሳይት ባክ ሳይት ፎር ሳይት ስለሚል ማለት ነው። ይህንን አንደርስታንድ ማድረግ ይጠበቅብናል ማለት ነው። ቀጥታውን ወደ መቀነሳችን እንሄዳለን ማለት ነው። ሁልጊዜም ከባክ ሳይት ላይ ፎር ሳይት ከባክ ሳይት ላይ ፎር ሳይት ነው የሚቀነሰው። ያ ማለት ከኤ ቢ ላይ የኤ ይሄኛው ባክ ሳይት ስለሆነ ከዚህ ላይ ይሄን ቀንሳለሁ፣ ከዚህ ላይ ይሄን ትቀንሳላችሁ፣ ከዚህ ላይ ይሄን ትቀንሳላችሁ። ከዛ ወደፊት ትሞላል። ኔጌቲቭ ከመጣ ፎል ማለት ነው።
ፖዚቲቭ ከመጣ ራይዝ ማለት ነው መሬቱ ከፍ ብሏል ዝቅ ብሏል ለማ ኔጌቲቭ ሲባል መሬቱ ጎርጎድ ብሏል ፖዚቲቭ ሲባል መሬቱ ከፍ ብሏል ማለት ስለዚህ ከዚህ ላይ እንስት ከነሱ ታውን ትንሽ ቁጥር ስለሆነ ትልቅ ቁጥር ስለሆነ 1.400 ላይ 1.6 ሲቀነስ ኔጌቲቭ ነው የሚመጣው ለኔጌቲቭ ማለት እዚህ ጋር ነው 0. ስንት ልዩነት አላቸው ማለት 200 አለን ማለት ነው ይሄ ማለት ኔጌቲቭ ነው 20 ሳንቲም የኤ መሬት ከቢ መሬት ላይ 20 ሳንቲም ዝቅ ብሏል ማለት ነው እንደምናውቀው በኢንስትሩመንትስ እና ይሄም ራሱ ምንድነው አሁን ከ 1.700 ከነሷ ነው ከትንሽ ቁጥር ላይ ስለዚህ ኔጌቲቭ ነው በዚህ ኮንዲሽን ነው የሚመጣው ስለዚህ እዚህ ጋር ስንመጣ 0.10 ማለት ነው 00 10 ሳንቲም ዝቅ ብሏል ማለት ነው አሁን መሬቱ ወዴት ነው ይሄዳል ስሎፕ ነው ግራውንድ እንደዚህ ወርታች ነው ማለት ነው ስሎፕ ዲሆነ መሬት ማለት ነው ይሄዳለው አሁንም እዚህ ላይ እንስጠነው 1.800 ይሄም ተመልሶ 0.1 ነው ማለት ነው ስለዚህ አያያችሁት መሬቱ ወርታች ዝቅ ይያለ የሚሄድ መሬት ነው ራይዝ የለንም በዚህ ኮንዲሽን ማለት ነው ምክንያቱም ከኋላ ያሉት ቁጥሮች ሁሉም ትንሽ ስለሆኑ ከፊት ለፊት ትልቅ ስለሆኑብን እነኚህ ቁጥሮች ከየት መጡ ከስታፍ ሪዲንግ ነው ሰርናችሁ ገስ አይደለም አሁን ግን ፈተና ላይ ሌት ተብሎ ቢሰጣችሁ የሚሰጣችሁን ኮንዲሽን ተብቃችሁ ስለመሰሩ ማለት ነው ስለዚህ ቀደም እዚች ጋር ደግሞ ምን ሰጥቻችሁ ነበር አሬ ልሰጥቻችሁ ነበር አሬ ሏ ስንት ናት 500 ስለዚህ የመጀመሪያው የኤ አሬ ስለሆነች በጂፒኤስ እዚህ ጋር ስለሆነ አሬ ልን እዚህ ጋር 500 ብዬ ነው ጽፋት ማለት ነው 500 አያችኋት አሬ የመጀመሪያዋ ናት የሚቀጥለው አሬ ስንት ነው ነው ሪዲዩስ ሌቭል ማለት ነው የሚቀጥለው ኢሊቬሽን በጂፒኤስ እዚህ ጋር ብንወስድ እዚህ ጋር ብንወስድ እዚህ ጋር ብንወስድ ስንት ነው የምናገኘው ስለዚህ ሁሉም ኔጌቲቭ ስለመጡብን ከዚህኛው ላይ ይሄን ስቀንሰው ስንት ይመጣል ማለት ነው 499.80 ይመጣል ማለት ነው 499.89 ይመጣል ማለት ነው እዚህ ጋር ይሄን ካገኘን በኋላ የሚቀጥለው ማውን ምንድነው እዚህ ስር ስላለ ኔጌቲቭ ነው ማለት ነው አሁን ኔጌቲቭ ስለሆነ ከዚህ ነው የምንቀንሰው ማለት ነው ሲቀነስ 0.10 ማለት ነው የምንቀንሱት እዚህ ላይ ማለት ነው ስለዚህ 499.79.70 ይመጣል ማለት ነው አሁንም እዚህ ጋር ያለው ላይ የሚቀጥለው ኔጌቲቭ ስለመጣ እዚህ ስር ስላለ አሁንም እዚህ ጋር መተን ምንድነው እናደርግ ሲቀነስ 0.10 ነው ማለት ነው ይመጣልን ስለዚህ 499.60 ነው የሚመጣው ማለት ነው እዚህ ጋር ማለት ምን ጽፎ ማለት ነው ስለዚህ እን ተወስዳላችሁ ማለት ነው ልክ በዚህ መሰረት እየቀነስ ነው ምክንያቱም እነኚህ ፌል ፎል ማለት ኔጌቲቭ ማለት ስለሆነ ታቁታላችሁ ፎል ማለት ኔጌቲቭ ማለት ነው ራይዝ ማለት ደግሞ ፖዚቲቭ ፖዚቲቭ ቢሆን ይደመር ነበር አሁን የመጣው ኔጌቲቭ ስለሆነ መሬት ስሎፕ ያለው መሬት ማለት ነው አሁን ያሳየን ያለው ከከፍተኛ ወዴት ነው እየሄድን ያለው ዝቅ ወዳለ መሬት ነው እየሄድን ያለ ነው ማለት ነው እዚህ ጋር ግን 500 እዚህ ቢሆን ኖሮ ወደ ዳገት ነበር እየሄድን የነበረው ማለት ነው ስለዚህ እነን አይደንቲፋይ ማድረግ ይተበቀብናል ማለት ነው የሚቀጥለው እዚህ ጋር መተን HI ስንት ነው እዚህ ጋር ያለው እዚህ ጋር ያለው ስንት ነው እዚህ ጋር ያለው ስንት ነው ነው ምክንያቱም እዚህ ጋር መተን መሳሪያችን ስንት ቦታ ቆሞ ነበር 1 2 3 ቦታ አለ ስለዚህ A መሃል ላይ አለ B ላይ አለ C አለ ይሄንን እንፈልጋለን D ላይ አይኖርንም ማለት ነው ምክንያቱም ምን እንደሆነ አሳያችኋለሁ ስመለስ ደግሞ ስለዚህ ፎርሙላችን ምን ይላል HI ለማግኘት HI ለማግኘት HI is equal to backside plus RL ነው የሚለው ይሄን ፎርሙላውል ግዜ የምችን ፎርሙላ እንጠቀማታለን ማለት ነው እቺን ፎርሙላ ነው የምትጠቀሙት ስለዚህ ከኋላ ያለው backside ነው ከፊት ለፊት ያለው HI ነው ስለዚህ እዚህ ጋር ስንት ነው ስትባሉ ይሄንና ይሄን ቁጥር ምን ማድረግ ነው መደመር 501.400 ማለት ነው HI height of instrument ማለት ነው የሚቀጥለው ስንባል የሚቀጥለው ቁጥር ላይ ነው የምንደምረለት አሁን ባክሳይቱ 1.70 ነው ወደፊት ያለው 499.8 ነው 499.8 ሲደመር 1. ከኋላ ያለው 7 ማለት ነው ስለዚህ 501.50 ማለት ነው የሚቀጥለውስ ስንል አሁንም እዚህ ጋር ያለው አሬ ይላል ከኋላ ያለው ባክሳይት አለ ስለዚህ ቀጥታ እናጠፋና 1.7 ሲደመር እዚህ ጋር ያለው ወደ ኋላ ያለው ደግሞ 499.7 ማለት ነው እዚህ ጋር ያለው ስለዚህ እኩል ይሆናል ስትሉ 501.40 ይመጣል ማለት ነው ስለዚህ አያችሁት HIያችን እዚህ ጋር ገኘን ማለት ያው 1 2 3 ነው HI height of instrument ወደ ፕራክቲሱ ስንመጣ ኢንስትሩመንት ስንት ቦታ አለ 1 2 3 ቦታ አለ ለምን እዚህ ጋር የለም ካላችሁ ባክሳይት ዲ ላይ ስለሌለ የመጨረሻው ፎርሳይት ሬዲንግ ስለሆነ ስለማይቀጥል ማለት ነው ምን ዘራው ስራ ስለዚህ በዚህ መሰረት ይሄንን
አይደንቲፋይ ማድረግ ይተበቀባችኋል ማለት ነው። ልክ ይሄንን እንደዚህ በዚህ መሰረት ተሰላላችሁ። ከዛ ሪማርክ ላይ ምንድነው የምጽፈው ካላችሁ ያው ኤ መነሻ ናት ቤንች ማርክ ስለሆነች እቺኛዋን BM ነው የምትሏት 1 ትሏታላችሁ። የሚቀጥለው B ላይ C ላይ ያለው ግን TP1 ነው ተርኒንግ ፖይንት 1 TP2 ነው ተርኒንግ ፖይንት 2 የመጨረሻው ግን BM2 ይባላል። ሪማርክ ቤንች ማርክ 2 ማለት መዝጊያ መጨረሻ ለምሳሌ መንገድ ስራ ቢሆን እዚህ ጋር መንገዱ አለቀ ማለት ነው። D ላይ መንገዱ ከየተነሳ ከA ላይ ስለተነሳ B እና C ምንድናቸው? ተርኒንግ ፖይንት ናቸው። ሺፍት መሳሪያ የቀየርንባቸው ማለት ነው። እነኚህን ስትወስድ ማለት ነው። ስለዚህ በዚህ መሰረት ምንድነው የምናደርገው? አርትሜትሪክ ቼክ እናደርጋለን። ቼክ የሰራሁት ስራ ልክ ነው ልክ አይደለም የሚለውን ቼክ እናደርግ። ምክንያቱም እዚህ ጋር ሰሜሽን ስላለ ባክሳይትን ወርታች ምን አደርጋለሁ? እደምረዋለሁ ማለት ነው። ባክሳይትን ወርታች እደምረዋለሁ። ይሄ ሲደመር ይሄ ሲደመር ይሄ ሲደመር ወርታች ሲደምራቸው 4.80 ይመጣል። ፎርሳይትንም ወርታች ደምራቸዋለሁ። ይሄ ሲደመር ይሄ ሲደመር ይሄ ሲደመር ስንት ይመጣል? 5.2 ይመጣል። 5.20 ይመጣል። ከዛ ምንድነው የምናረጋው? ቼክ ስናረግ የሰሜሽን ኦፍ ባክሳይትንና የሰሜሽን ኦፍ ፎርሳይትን ቀንሳቸዋለሁ። 4.80 ሲቀነስ 5.2 ይመጣል። እኩል ይሆናል ብዬ ስመጣ እዚህ ጋር ስቀንሳቸው 4.8 ሲቀነስ 5.2 ስታደርጉት ኔጌቲቭ 0.40 አለ ማለት ነው። አሁን ደግሞ እዚህ ጋር ባክሳይት እና ፎርሳይትን ስለሰራው ላስት አሬን ሲቀነስ ፈርስት አሬን ላደርጋለሁ ደግሞ አሁን ያ ማለት ላስት አሬን ላይ ስንት ነው የሚለውን ሳስብ 4.99.60 ሲቀነስ 500.00 ማለት ነው። እኩል ይሆናል ስለው አሁን በዚህ ጋር የመጣውን ቁጥር እኩል ከመጣልኝ የሰራሁት ስራ ምንም ስህተት የለበትም ማለት ነው ስራዬ። ስለዚህ 499.60 ሲቀነስ 500 ስታረጉት ራሱ ምንም ይሰጣል ኔጌቲቭ 0.40 ስለዚህ ኔጌቲቭ 0.40 ኔጌቲቭ 0.40 ስለዚህ የሰራነው ስራ ምንድነው ማለት ነው? እኩል ነው ማለት ነው። ስለዚህ የዚህና የዚህ ልዩነት ደግሞ እዚህ ጋር ስለመጣ ልዩነቷ እዚህ ጋር ነው የተጻፈው 0.40 ኔጌቲቭ ማለት ናት። ኔጌቲቭ 0.40 ትመጣለች ማለት ነው። የዚህና የዚህ ደግሞ የተቀነሰው የሁለቱ ልዩነት ስላለ እሱ ኖርማሊ ባይጻፍም ችግር የለውም ምክንያቱም እዚህ ውጭ ላይ ስላሳየ ነው። እዚህ ጋር መጻፊያ ቦታ ስለሌለ እቺኛዋ ግን መጻፊያ ስላላት እዚችን ማሳየት ትችላላችሁ ማለት ነው። ስለዚህ በዚህ መሰረት ካልኩሌሽናችሁን መስራት ይተበቀባችኋል ማለት ነው። ስለዚህ ዛሬ እየሰራ ነው ያሳየዋችሁ ነገር ዲፈረንሻል ሌቭሊንግ ይባላል። ዲፈረንሻል ምክንያቱም መሳሪያ ከቦታ ቦታ እየቀያየር ነው እየሰራ ነው። ከዚህ ወደዚህ ከዚህ ወደዚህ እየቀያየርን ከሰራን ምን ይሆናል ማለት ነው? ዲፈረንሻል ነው የሚታወቀው። እንደሚታወቀው አንድ ቦታ ቆመን ግን ሁሉንም ዳታ ብንለቅማቸው ደግሞ ሲምፕል ወይንም ዳይሬክት ይባል ነበር ማለት ነው። እንደሚታወቀው ይሄንን ምዘና ላይ እንደሚቀርብ ያው ታውቁታላችሁ። በዚህ መሰረት ከሰራችሁ ሰክሰስ ትሆናላችሁ ማለት ነው። ውድ ተመልካቾቻችን በሚቀጥለው ደግሞ የሌቭል 3 የሲኦሲ ምዘናን በተመለከተ ይዘንላችሁ እንቀርባለን ማለት ነው። ውድ የኢትዮ አይሲቲ ሚዲያ ተከታታዮቻችን ፔጃችንን ሰብስክራይብ ላይክ ማድረጋችሁን አትርሱ። እናመሰግናለን።